ኢትዮጵያን ሊመራት የሚገባው ሰው ሃይማኖተኛ ነው ወይስ ፖለቲከኛ ነው? ሙስና የሚሰሩ ሰዎች በሌላ ቋንቋ እግዚአብሔርን አያውቁትም። ለምሳሌ እግዚአብሔርን የሚፈራው ሀገርን ይምራ ካለም መግደል ባለበት ቦታ ሊገል ይችላል ማለት ነው። ፖለቲካ እንግዲህ የህዝብ አስተዳደር ይመስለኛል። ከዛ ያዘለለ ነገር አይኖርም። ስለ ሙስና ምን ትላለ? እግዚአብሔርን የሚፈራና ሰውን የሚያከብር ሰው አገርም ቢመራ ጥሩ ነው ያስባለሁ። በቤተ እምነቶች ውስጥ የምናያቸው ሌብነቶች አሉ። ህዝብን ያስመረሩ እሱን እንዴት እናደርገው? ሌላው አገር ላይ ተገስተ ኖረ አገርህን ደግሞ መበጥበጥና ማወቅ የለበት። በኢትዮጵያ የፖለቲካ ስልጣን እርከን ላይ አሁን ናቸው ተብሎ ከመታሰቡት አማራሮች በተወሰኑ ፕሮቴስታንት ናቸው ተብሎ ይታሰባል። ህገ መንግስቱ ደግሞ መንግስት ወደ ቤተ እምነት ሲመጣ ዛሬ እኔ ነኝ ቃል ማካፈላችሁ ብሎ ከመጣ ትክክል አይደለም። የኦሮሞ ቤተክርስቲያን፣ የአማራው ቤተክርስቲያን፣ የትግሬው ገብርኤል እዚህ ውስጥ ገብተናል። በእያንዳንዱ ጉዳይ ላይ የሚመካ በእግዚአብሔር ይመካ ነው። ከሰማዩ ፈጣሪ ይልቅ በምድሩ ሰው የሚመኩ በሰው የሚያጭበረብሩዋል። እንዴ ገጥሞ ያቅ ይሆን? ሰዎች ፕሮቴስታንት ስለሆኑ አይደለም ወደ ፖዚሽን የሚመጡት። ቤተክርስቲያንን እንደመሰብሰቢያ እነዚህ የፖለቲካ አመራሮችን ደግሞ ማስፈራሪያ የኛ ናቸው ከነሱ ጋር ኮንታክት አለን በማለት ህዝበ ክርስቲያኑን ያጭበረብሩታል። ሁሉም ሰው የራሱን ድርሻ ይወጣላል ነው።